የፓሪሱ ውዝግብ አትሌቶች ተተው የመጡ ነው። ጠቅላይ ሚኒስትሩን የጠሩት ዶክተር አሸብር በፓሪስ ቆይታ ያደረገ ያለው የኢትዮጵያ አትሌቲክስ ቡድን ጨዋታዎች ገና ቢሆኑም ስኬት ያስመዘገበ አለመሆኑን ተከትሎም ትችቶች እየቀረቡ ነው። በተለይም በ5000 ሴቶች ከበርካታ ጊዜ በኋላ ምንም ሜዳሊያ ማግኘት ሳንችል መቅረታችን፣ በ10000 ወንዶች በተነቀነቀ ብር ብቻ መገኘቱ፣ በ3000 እና በሌሎች ምርቀቶች አትሌቶች ወርቅ ከማምጣት አልፎ ማጣሪያው መሻገር ሲያቅታቸው መታየቱ ብዙዎችን አበሳጭቷል። በምንታወቅባቸው ርቀቶች የበላይነት እየተወሰደብን እንደሆነ የፓሪስ ኦሎምፒክ ቁጭ አድርጎ አሳይቶን ያላሉ ቁጣቸውን በአትሌቲክስ ቡድን አመራሮች ላይ ያሰሙ ነው። ፓሪስ ከሄዱት አባላት ከአትሌቶችና ከአሰልጣኞች ይልቅ ባለሥልጣናትና ሩጫው የማይመለከታቸው ሰዎች እንደሚበዙ ተሰምቷል። ቦታ በመጉደሉና በሌላ ትርምስ ምክንያት አትሌቶች ከፓሪስ ወደ አዲስ አበባ እየተመለሱ መሆኑ ተረጋግጧል። የነ ዶክተር አሸብርና ደራርቱ ውሳኔ ብዙዎችን አወዛግቧል። ፓሪስ ውስጥ ትርምሱ ቀጥሏል። ሁለቱ አመራሮች ቀድሞውኑ እሳትና ጭድ እንደነበሩ ይታወቃል። በፓሪስ ምንድን ነው እየተፈጠረ ያለው? የፓርላማ አባል የሆኑት ዶክተር አሸብር ጠቅላይ ሚኒስትሩን ወደ ፓሪስ ስለመውሰድ ተናግረው ነበር። የፓሪሱን ትርምስና ሌሎችንም ከፓሪስ የተሰሙ አስገራሚ መረጃዎችን ጨምረን እንነግራችኋለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ ያደርጋችሁም አብራችሁን ቆዩ። የኢትዮጵያ ባንዲራ በነጮች ሜዳ የምትከበረው መዝሙሯ ጮክ ብሎ የሚደምጠው በእንዲህ አይነት ውድድሮች ነበር። ይሁን እንጂ ከቅርብ ዓመታት ወዲህ በኦሎምፒክ ውድድሮች ኢትዮጵያ እንደ ጥንቱ ውጤት ማምጣት ተስኗታል። በተቀናቃኟ ኬንያም ተበልጣለች። በኦሎምፒክ ውድድሮች ኢትዮጵያ ግፋቢል ከ1-10 ይዛ ታጠናቀቅ ነበር። ዘንድሮ አሁን ባለው 2 ብር በማግኘት ከዓለም 52ኛ ደረጃ ላይ ትገኛለች። ለዚህ ውጤት ደግሞ ተጠያቂ እየተደረገ ያለው የአትሌቲክሱ አመራር ነው። የኦሎምፒክ ኮሚቴው ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስና የአትሌቲክስ ፌዴሬሽን ፕሬዝደንት ደራርቱ ቱሉ ምንና ምን እንደሆኑ ይታወቃል። ሁለቱ በተደጋጋሚ ከባድ ግጭቶችን አስተናግዷል። በብዙ ነገር አይስማሙም። ኃይሌ ገብረስላሴ ከኦሎምፒክ ኮሚቴ ምክትል ፕሬዝደንት በሕግ አምላክ ብሎ በራሱ የለቀቀው በዚህ ውዝግብ ምክንያት ነው። በአብዛኛውን በአመራር የተሞላው የፓሪሱ ልዑክ በስልጣን ካልሆነ በስተቀር ከሩጫ ጋር ምንም የተያዘ ሙያ የሌለው መሆኑ ተናግሯል። አመራሩ ውዝግቡ የተጀመረው ገና የዛሬ ሳምንት አካባቢ በእርምጃ ውድድር ላይ ነበር። በወቅቱ ኢትዮጵያውያንን የወክለው የእርምጃ ተወዳዳሪ መንገድ ላይ የሚያበረታታው ውሃ የሚያቀብለው አለመኖሩ ብዙዎችን አበሳጭቷል። ይህ ሁሉ የሄደው አመራር ፓሪስ ሊዝናና ወይም ልብስ ሊሸምት ነው ወይ ለምን የሄዱበትን ይረሳሉ ሲሉ የመጀመሪያ ጉዳይ አትሌቶቻችን መሆን እንደነበረባቸው በብስጭት የተናገሩ ብዙዎች ናቸው። የፓሪሱን ኦሎምፒክ እንደ ውድድርና ለአገር ውጤት ለማምጣት ሳይሆን እንደ መዝናኛ ወይም ቫኬሽን ቆጥረው የሄዱት አመራሮች ለዚህ ውጤት ማጣት አንደኛ ተጠያቂ ተደርጓል። ኢትዮጵያ ውስጥ ያለው የየትኛውም ስፖርት ፌዴሬሽን አመራር ሁሉም ፓሪስ መግባታቸው ተሰምቷል። የፌዴራል ብቻ ሳይሆን የክልል ፌዴሬሽን አመራሮች ጭምር ፓሪስ ናቸው። ዋናው ፕሬዝደንት፣ ምክትል አስተባባሪና ትንንሽ ኃላፊነት ያላቸው አመራሮች በሙሉ ፓሪስ ናቸው። የካራቴ ፌዴሬሽን፣ የቮሊቦል፣ የእጅ ኳስ፣ ጠረጴዛ ቴኒስ ፌዴሬሽኖች ሁሉ ፓሪስ ናቸው። ከፌዴራል እስከ ክልል የቀረ አመራር እንደሌለን የተነገረው፣ በአጠቃላይ ከአትሌቶች በላይ አመራሩ ፓሪስን አጨናንቋል። ይህ ደግሞ የቦታ መጣበብን በመፍጠሩ ምክንያት አትሌቶች ላይ ከፍተኛ ጫና ፈጥሯል። አሰልጣኞቻቸውን እንዳያገኙ አድርጓቸዋል። ጽጌ ድጉማ የመጀመሪያው አሰልባ እንደነበረች ይታወቃል። አሰልጣኟ ስቴዲየም የሚያስገባ ባጅ ባለማግኘቱ ምክንያት ጽጌ የፍጻሜ ውድድሩን ከማድረጓ ቀደሙ አዲስ አበባ ተመልሷል። ውድድሩን የተመለከተውን በቴሌቪዥን ነበር። የ1500 ሜትር ወንድ ተወዳዳሪዎች አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማም ውድድሩን ከጨረሳችሁ ተብለው ወደ አዲስ አበባ ተመልሷል። 10000 ሜትር የሮጦ ዩንፊ ቀጀልቻም፣ አሰልጣኙ ንጋቱ ወርቁ በተመሳሳይ ወደ ኢትዮጵያ መመለሳቸው ተረጋግጧል። የ5000 ሜትር ሯጮቹ እጅጋየው ታዬና መዲና ኢሳ ውድድራቸውን ከጨረሱ 24 ሰዓታት ሳይሞላቸው ከድካማቸው ሳይላቀቁ አውሮፕላን ተሳፍረው አዲስ አበባ ገብቷል። ግፍ ተሰርቶባታል የተባለችው የ1500ና የ5000 ሜትር ተጠባባቂዋ ፍሬወይኒ ኃይሉ አዲስ አበባ ገብታለች። ግዛኝ አበራና ምስረት ደፋር ደግሞ ስማቸውን በክብር በደማቁ በጻፉበት የኦሎምፒክ መድረክ አስተዋሽ ወገን አጥተው ስቴዲየም እየከፈሉ ይገባሉ። በአንጻሩ አመራሮቹ ግን ከመጀመሪያው እስከ መጨረሻው እዚያው ፓሪስ ይገኛሉ። መረጃዎች እንደሚያመላክቱት እንዲሁም ተጨማሪ የአመራሩ ቤተሰቦች በየቀኑ ወደ ፓሪስ እየሄዱ ነው። የፓሪስን ኦሎምፒክ ለውጤት ሳይሆን ለቫኬሽን የተጠቀሙበት በስተዋል። ይህም የአመራሩ ስራ እንደሆነ ብዙዎች በመጥቀስ ትችት እያቀረቡ ነው። ወደ ፓሪስ የተሄደው ለውድድር ነው። አትሌቶች የመጨረሻ ኢላማዎች ናቸው።
ሁሉ ነገር መፍሰስ ያለበት አትሌቶች ነኑ። አመራሩ ሜዳሊያ ያመጣም፣ የአመራሮቹ ቤተሰቦች ሜዳ ውስጥ አይሮጡም። አመራሮቹ ፓሪስ እንዲገኙ ያደረጋቸው አትሌቶች ናቸው። እናም ቅድሚያ ሊሰጠው የሚገባው ለአትሌቶች ነበር። ነገር ግን ይህ ሲሆን አልታየም። አመራሩ ፓሪስ ውስጥ እያለ በመግቢያ ባጅ፣ በአትሌቶች ምርጫና በሌሎችም ጉዳዮች አለመግባባት ውስጥ ገብቶ ሲታመስ ቆይቷል። የኦሎምፒኩ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በዘንድሮ ውድድር ኢትዮጵያ ያበራችበት ነው ማለታቸው ሲያነጋግር እንደነበር ይታወቃል። በነገራችን ላይ የቡድን በዋናነት የመሩት ዶክተር አሸብርና ደራርቱ ቱሉ ናቸው። ዶክተር አሸብርና ደራርቱ እሳትና ጭድ እንደሆኑ ባለፉት ውድድሮች ላይ የሚተረጋገጠ ነው። መንግስት እርምጃ እንዲወስድ በተደጋጋሚ ሲጠየቅ የሚታይ ቢሆንም እስካሁን ሁለቱም አብረው ቀጥሏል። ዶክተር አሸብር ወልደ ጊዮርጊስ ከኦሎምፒክ ኮሚቴነት ፈጽሞ ስልጣን መልቀቅ እንደማይፈልጉ፣ ደራርቱን በተመሳሳይ ኃላፊነቷን የማስረከብ ተነሳሽነት እንደሌላት ይነገራል። ደራርቱ በግሏ የሰረቻቸው ጀብዶዎች ብቻ በኢትዮጵያውያን ልብ ውስጥ ስታበራ እንድትኖር ያደርጋታል። ነገር ግን ይህ የኦሎምፒክ ትርምስ የእሷንም ክብር ጭምር እንዳያሳጣት የብዙዎች ስጋት ነው። ዶክተር አሸብር በአትሌት ምርጫ ላይ ፈጽሞ እንዳልተሳተፉ በመናገር ከአትሌቶች ምርጫ ጋር ተያይዞ በሚመጣው ውዝግብ ተጠያቂ እንደማይሆኑ ይናገራሉ። ዶክተር አሸብር ከውድድሩ በፊት ጠቅላይ ሚኒስትር ዶክተር አብይ አትሌቶችን እየመሩ ፓሪስ እንዲገቡ አድርጋለሁ ብለው ተናግረው ነበር። ይህም ብቻ ሳይሆን እስከ 200 የሚደርሱ የኢትዮጵያ ዲያስፖራዎች በዚህ ውድድር ላይ ድጋፍ እንዲሰጡ አድርጋለሁ ብለው ነበር። ነገር ግን ጠቅላይ ሚኒስትሩ ሳይሄዱ ቀርተው ፕሬዚደንት ሳህለወርቅ ዘውዴ በኦሎምፒኩ መክፈቻ ስነ ስርዓት ላይ ታይተዋል። ዶክተር አሸብር ወልደ ጊዮርጊስ የኦሎምፒክ ኮሚቴ ፕሬዚደንት ከሆኑ ረጅም ጊዜ ያስቆጠሩ ሲሆን ከስፖርት አመራሮች ጋር ሁሌም እንደተወዛገቡ ነው። ውድድር ሲመጣ፣ ምርጫ ሲቃርብ ዶክተር አሸብር ስማቸው ጎልቶ ይወጣል። ዶክተር አሸብር ብዙ ተብለዋል። አሁንም በቀዳሚነት ለትርምሱ ተጠያቂ እየተደረጉ ያሉት ዶክተር አሸብር ናቸው። ይሁን እንጂ ከኮሚቴ ፕሬዝደንትነታቸው የሚነቀንቃቸው አንድ አካል አልተገኘም። ከደራርቱ ጋር ከዚህ ቀደም ከባድ ውዝግብ ውስጥ ገብተው ደራርቱ ቱሉ እስከ ማልቀስም ደርሳ እንደነበር ይታወሳል። ስፖርትና ፖለቲካን በአንድ ሰንሰለት አስረው ይጓዛሉ የሚባሉት ዶክተር አሸብር መንግስት አይክፋባቸው እንጂ ምንም አያስጨንቃቸውም ይባላል። ከኢህአዴግ ጀምረው የፓርላማ አባል የሆኑት ዶክተር አሸብር በፓርላማው አወዛጋቢ ንግግሮችን በማድረግ ይታወቃሉ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊንም ጠቅላይ ሚኒስትር ዶክተር አብይንም በፓርላማ ላይ እኩል በተመሳሳይ ቃል አወድሰዋል። ዶክተር አሸብር ወልደ ጊዮርጊስ ከዚህ ቀደም ብዙ ተወርቶባቸዋል፣ በየሚዲያው ተወግዘዋል። ነገር ግን ፈንክች የሚሉ ማድረግ የሚፈልጉትን ከማድረግ ወደኋላ የሚሉ አይደሉም። በከፍተኛው አመራር በኩል የአንድነት መጥፋት በአትሌቶች ውጤት ከፍተኛ ተጽዕኖ እንደሚፈጠር ሳይታለም የተፈታ ነው። እስካሁን እየተካሄደ ባለው ውድድር ብዙም የቡድን ስራ አልታየም። በአትሌቶች ዘንድ አንድነት ስለመኖሩ የሚያሳዩ ነገሮች የሉም። ከዚህ ቀደም አትሌቶች አብረው ሲለማመዱ፣ ስለ ሀገራቸው ሲዘምሩ ይታዩ ነበር። አሁን እንደውም ውድድሩ ሳያልቅ ወደ ሀገራቸው የሚመለሱ አትሌቶች በዝተዋል። ኢትዮጵያ ከዚህ በኋላ ውጤት ታመጣለች ተብሎ የሚጠበቀው በሴቶችና በወንዶች የማራቶን ውድድር ነው። ከዚህ በተጨማሪም በ1500ና በ10000 ሴቶች እንዲሁም በ3000 መሰናክል ሜዳሊያ ውስጥ ልንገባ እንችላለን ተብሎ ይጠበቃል። ነገር ግን አሁን ባለው ሁኔታ ብዙ መጠበቅ አያስፈልግም የሚሉት ይበልጣሉ። በምንም ሁኔታ ውስጥ ግን አሁንም